Bellow! Bellow! Push! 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 ግፋ! ግፋ! የምትሉ ሰዎች ሊቭ ደም አሎን መሪዎቹ ምናልባት ትግራይ ላይ ኢትዮጵያ አንገት ላይ የተጠመጠመ ነገር ይኖር ይሆን ማለት ዝም ብሎ ፑሽ ፑሽ በማድረግ ግፊ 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 በማለት ማይስተካከል ነገር አለ ወይ ብለም መጠየቀለ ያካሄድ አልተርኔቲቭ ሊኖር ይችላል እንዳትገረሙ አሁን እኔ ነብይ አይደለሁም ግን ድንገት ሪስኩን ተመልክተው ተፈካሉ መሪዎች እንዳትታዘቧቸው የሚያስፈልግበት ጊዜ አለ የትግራይ ህዝብ ነው ወንድሞቼ ናቸው እህቶቼ ናቸው ጦርነት በዚህ የሚሞተው ያሳዝነኛል በዛም የሚሞተው ያሳዝነኛል የስትራቴጂ ለውጥ ማድረግ ካለባቸው አምብሊካል ኮርዱ መቁረጥ ካለባቸው ወደ ሲዜሪያን ሴክሽን መግባት ካለባቸው መሪዎቹ በራሳቸው ውሳኔ ለውጦችን እንዲያረጉ መወሰን ያለባቸው እንዲወስኑ ድርቅ ያለ በቃ ፑሽ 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 ቢሉ ሰዎች አሉ እነሱ ያስፈሩኛል አንድ በሬ ነበረ እሺ ሮጠና ተራራ ላይ ወጣ እሺ ተራራ ላይ ወጣና አንድ ዛፍ ነበረ በቀንዱ ዛፉን መታው ከዛ ዛፉ ወደቀ ከዛ ተራራው ወደ ባህር ተቀየረ ከዛ ከባህር ውስጥ አሳ ወጣች ዘላ ወጣች እና አጠገቤ በግ ነበረች አሳውና በጉ ተጣሉ ትርጉሙ ምንድነው ይላሉ የኔነት ምንም ትርጉም የለውም መጡ መታገኙት የዚህ ትውልድን በተለይ ደግሞ በሙያው ሀገራችንን በሙያ ከማገልገል ባሻገር በወጣቶች ነፍስ ውስጥ ሌላ ደግሞ ዓለም የፈጠረውን ታላቁን የኛን የጥበብ ሰው በይበልጥም ደግሞ ስሙ ስጠራ ደስ ይለኛል ዶክተር ወዳጄ ማረንን እባካችሁ ዛሬ ማታ ወደ ቤት ስንገባ ሁላችንም እንደ ባህላችን እና መሽና ራትን በላና ቤት ያፈራውን ከዛ ወደ መኝታችን እንሄዳለን መኝታችን ወዳለን መኝታችን ላይ እንተኛለን እንደ ልምዳችን ነው መጻፍ ያነበብን እንተኛለን የተለያየ ነው ልክ ሸለብ ያድርገን በቃሉ ገጣሚ በቃሉ በጣም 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 ነው ወደ በጣም አድናቂ ነኝ እና እንቅልፍ ይወስደናል ሸለብ ያደርገናል የመጀመሪያዋ ምንተኛ 10 ደቂቃ ቀላል እንቅልፍ ነች በጣም በቀላሉ ልንነቃ እንችላለን ድምጽ ከሰማን ልንነቃ እንችላለን ምክንያቱም በጣም አይወስደንም የመጀመሪያዋ 10 ደቂቃ ስቴጅ 1 ትባላለች የመጀመሪያዋ ስቴጅ ትባላለች ከ10 ደቂቃው በኋላ ስቴጅ 2 ይቀጥላል ስቴጅ 2 ላይ እንቅልፉ ትንሽ ጠለቅ ይላል የልብ ምታችን ይቀንሳል አተነፋፈሳችን ይቀንሳል የብሬን አክቲቪቲያችን ይቀንሳል እሱ ደግሞ ወደ 40 50 ደቂቃ ይወስዳል ስቴጅ 2 ሁለተኛው ስቴጅ ማለት ነው ሶስተኛው ስቴጅ ከነዚህ ከሁለቱ በኋላ የሚመጣው ሰርድ ስቴጅ ይባላል ሰርድ ስቴጅ ዲፕ ስሊፕ የሚባለው በጣም ጥልቅ የሆነ እንቅልፍ ይወስዳል ለነገ ፍሬሽ ሆነን እንድንነሳ የሚያደርገን ይሄኛው ሶስተኛው ደረጃ እንቅልፍ ነው ረዘም ይላል እሱ ጥልቅ የሆነ እንቅልፍ ይወስደናል ትንፋሻችን በጣም ይቀንሳል ልብ ምታችን በጣም ይቀንሳል ብሬን አክቲቪቲያችን በጣም ይቀንሳል አሁን ስቴጅ 1 2 3 ደረሰ እና ስቴጅ 3 በጣም ኢምፖርታንት ነው ሶስተኛው ስቴጅ ላይ ነው ቀን ያጠፋናቸው ሆርሞኖች የሚተኩት ቀን ሰውነታችን የሚጠቀመው ሆርሞኖች የሚተኩት እዚህ ዲፕ ስሊፕ ላይ ነው የሞቱ ሴሎቻችን በሚሊየን የሚቆጠሩ ሴሎች ሞተው ከዛ የሚተኩት እዚህ ዲፕ ስሊፕ ላይ ሶስተኛው ስቴጅ ላይ ከዛ ይቀጥልና አራተኛው ስቴጅ አለ አራተኛው ስቴጅ የመጨረሻው ስቴጅ ነው ሬም ስሊፕ ይባላል ራፒድ አይ ሙቭመንት ስሊፕ ይባላል አይናችን እንደዚህ ይላል ውስጥ አሁንም ያየን የለም እዛ ጋ ከዛ ምንድነው የሚሆነው አራተኛው ስቴጅ ላይ በመንቃትና በመተኛት መካከል የሚደረግ ትግል አለ
ሰብኮንሽስ ከመሆን ወደ ኮንሽስ ወደ መሆን ወደ መንቀት የሚደረግ ትግል አለ። በዛ ትግል መካከል ብሬናችን ኤሌክትሪክ ይለቃል፣ ኤሌክትሪሲቲ ይለቃል፣ ቻርጅ ይለቃል። ህልም የምናየው እዚህኛው ስቴጅ ላይ ነው። ያ ብሬናችን ለመንቀት ሲታገልና ኤሌክትሪክ ሲልክ ባለው ትግል ላይ ባለው እንቅስቃሴ ላይ በህክምና ወይም ህክምና የሚመሰረትበት በፊዚዮሎጂ ህልም የሚታየው እዚህ አራተኛው ስቴጅ ሬም የሚባለው ስቴጅ ላይ ነው። ስለዚህ ለፊዚዮሎጂ ህልም ምንድነው ብትሉ ህልምማ ኤሌክትሪሲቲ ነው። ብሬን የሚያመነጨው ኤሌክትሪሲቲ ነው። በመንቃትና ባለመንቃት መካከል የሚደረግ ትግል ነው ይሏቸዋል። ይሄ ፊዚዮሎጂ ነው። ግን ደግሞ ሳይኮሎጂ ራሱ አለ። ሳይኮሎጂም የተለያዩ ናቸው። ግን በተለይ ሳይኮ አናሊሲስ የሚባለውን ሳይኮሎጂ ከወሰዳችሁ ህልም ዊሽ ፉልፊልመንት ነው። የምንፈልገውን ነገር ነው የምናየው፣ የምንመኘውን ነገር ነው የምናየው። እከሌ ሞቶ አየሁ በህልሜ ስትሉ ሳይኮሎጂ በተለይ ሳይኮ አናሊሲስ የሚላችሁ ውስጥ ሳብኮንሽስ በተሰወረው አእምሮ ሰውየው እንዲሞት ትፈልጋለህ ነው የሚላችሁ። ናፍቆት አለህ እንዲሞት፣ ሰውየውን ትጠለዋለህ ሳታውቀው። ስለዚህ ሲትሞት ሲሞት ስታየው ዊሽ ፉልፊልመንት ነው ይለናል ሳይኮሎጂ ሳይኮ አናሊሲስ። ይሄ ደግሞ ሳይኮሎጂ ነው። ከዛ ወደ መንፈሳዊው ልምጣ። መንፈሳዊው ላይ ህልም በሶስት ይተረጎማል። አንደኛ ሰይጣን የሚያሳየን ህልም አለ። ሁልጊዜ እንዳደነግጡ ሰው ሞቶብን ያሳየናል። ልጃችን አንድ ነገር ሆና እኛ የሆነ ነገራችን ተቆርጦ ምናምን ሰላም ለመንሳት ረፍት ለመንሳት እርኩስ መናፍስት ያሳያሉ በመንፈሳዊ ዓለም። ሁለተኛው በመንፈሳዊ ዓለም ሶስት አይነት ህልም ነው ያለው። ከስጋ ብዛት ከስራ ብዛት የሚታይ ህልም አለ። በድካም ዝም ብሎ ምንም ትርጉም የሌለው ህልም አለ። አንዳንድ ጊዜ እኔ ሰዎች ከውጭም ደውለው ህልም ተርጉምልኝ ይሉኛል። እስቲ ንገሪኝ ይላለሁ። አንድ በሬ ነበረ። እሺ። ሮጠና ተራራ ላይ ወጣ። እሺ። ተራራ ላይ ወጣና አንድ ዛፍ ነበረ። በቀንዱ ዛፉን መታው። ከዛ ዛፉ ወደቀ። ከዛ ተራራ ወደ ባህር ተቀየረ። ከዛ ከባህር ውስጥ አሳ ወጣች፣ ዘላ ወጣች። እና አጠገቤ በግ ነበረች። አሳዋና በጉ ተጣሉ። ትርጉሙ ምንድን ነው ይላሉ። የኔ እናት ምንም ትርጉም የለውም፣ አንድ ትርጉም የለውም። ግን እኮ በሬው እኮ ተራራ ላይ ወጥቶ እኮ ዛፉን መጥቶታል እኮ። ምንም ትርጉም የለ፣ ስለደከመች ነው። በስራ ብዛት የሚታይ ድካም፣ በድካም የሚታይ ህልም አለ። ስለዚህ ሁሉንም ህልም አንቀበልም። አንዳንዱ እንደዚህ ነው። በመንፈሳዊው ከርኩሳን መናፍስት አለ፣ ዝም ብሎ ምንም ትርጉም የሌለው ህልም አለ። ግን ደግሞ ከእግዚአብሔር የሚታይ ህልም አለ። ሊያስተምረን ሲፈልግ፣ ሊያስጠነቅቀን ሲፈልግ በተለያየ መንገድ ህልምን ያሳያል። ለምሳሌ ፈርዖን ህልምን አየ። ሰባት ወፋፍራም ላሞች ከባህር ውስጥ ወጡ። እነሱን ተከተሉና ሰባት ከሲታ ላሞች ወጡ። ከዛስ ከሲታዎቹ ላሞች ወፋፍራሞቹን ዋጧቸው። ይህንን አየ። ህልም የሚተረጉም ሲጠፋ እስር ቤት ያለው ዮሴፍ ህልም እንደሚተረግም ስለታወቀ እሱ ተጠራ። ይሄ ነው የሆነው አሉ። ሰባት ወፋፍራም ላሞች ሰባት ዓመታት ናቸው። ሰባት ዓመት የጥጋብ ዓመት አለ፣ ምንም ችግር የሌለበት አለ ሰባት ዓመት። ከዛ በኋላ ግን ከሲታዎቹ ላሞች ደግሞ ማለት የረሃብ ዘመን ሌላ ሰባት ዓመት ይመጣል። ስለዚህ በጥጋቡ ጊዜ ሰብስብና ስቶር ውስጥ አስገባና በረሃቡ ጊዜ ትሰጣለህ አለው። ጠቢብ ሰው ብረት አለው። በላንተው ራስ ትሆናለህ አለና የአገሪቱ መሪ አደረገው። እንደዚህ እግዚአብሔር ደግሞ የሚያሳየን ህልም አለ። ስለዚህ ህልም በፊዚዮሎጂ ኤሌክትሪሲቲ ነው፣ የብሬን አክቲቪቲ ነው። በሳይኮሎጂ በተለይ በሳይኮ አናሊሲስ ዊሽ ፉልፊልመንት ነው። በመንፈሳዊው ደግሞ ከርኩስ መንፈስ፣ ከስጋ ድካም፣ ከእግዚአብሔር ይታያል። አሁን ህልም ስታዩ በደንብ ትለያላችሁ ማለት ነው፣ ታስቡበታላችሁ። ግን ሌላ የተለየ ህልም አለ። ይሄኛው አሁንም ተተኝቶ የሚታይ ህልም አይደለም። ሜንታል ፒክቸር፣ ወደፊት እንደዚህ እሆናለሁ ብላችሁ የምታስቡት ነው። እዛ ጋር እደርሳለሁ።
ቅድም ኢንጂነሩ ሲናገሩ ሰምታችኋል። እዛ ገጠር ተወልደው ተመኝተው ይሆናል ይሆን ነገር አይተው አንድ ቦታ ደርሳለሁ እናታቸውም ከነገሯቸው እንጂረ ዘለቀ ከነገሯቸው እዛ ጋር ደርሳለሁ ብለው አልመዋል። ግን አሁን ልባቸው ጋር ደርሰዋል ብዬ አስባለሁ። ስድስት መኪና ምንድነው የሚያረግሉት ኢንጂነሩ? እና ግን ያሰቡት ህልም ላይ ደርሰዋል። የሚገርማችሁ ነገር ሁላችሁም ያሰባችሁት ህልም ላይ ትደርሳላችሁ። ምንም ትልቅ ቢሆን ህልሙ መሳካቱ አይቀርም። ይሆናል እዛ ጋር ደርሳለሁ፣ ያለበት ቦታ ላይ እንደርሳለን። ነገር ግን ምን ይጠይቃል መሰላችሁ? የሚከፈል ዋጋ አለ። ባለምነው ህልም መጠን፣ ባለምነው ድሪም ባደረግነው መጠን የምንከፍለው ዋጋ አለ። በቀደም ለታ እህቶቻችን ሲያሸንፉ 10,000 ሜትር ዋንጫ ወስደው ሜዳሊያ ወስደው ሚዲያው ሲንጫጫ እኛ በደስታ ሰክረን 10 ሰዓት ላይ እኔ ተኝቼ እሷ ተነስታ በዝናብ ሮጣ በጭቃ ተራ ተራ ከፍላለች ዋጋ አለ። የነ ዶክተር ዮናስ ዘውዴን ስኬት ስናይ አሁን የፍልስና መምህሩ ምናምን ሲባል ደስ ይላል፣ ግን የከፈለው ዋጋ አለ። ፕራይስ አለው፣ ዋጋ አለው። ተከፍሎ ነው የሚደረሰው። አቶ የሽዋስን አይቻለሁ መሰለኝ፣ በጣም ማከብረው ፖለቲሽያን። እስቲ አንድ ጊዜ ሰላም በሉት። ፖለቲሽያን። ስለዚህ በህልሙ ይሳካል፣ ግን ዋጋ ይከፈላል። there is a price to pay price ታጋለው። አሁን ወደ ኢትዮጵያ ልመጣላችሁ ነው። ኢትዮጵያ ህልም አለመች። ያለመችው ህልም ቀላል ቢሆን ጥሩ ነበር። ጤፋችንን እንዘራለን፣ እናጭዳለን፣ ምግባችንን እንበላለን፣ ቡናችንን እንጠጣለን፣ ሹራችንን እንበላለን፣ ይሄ ነው ህልማችን ብንል ጥሩ ነበር። ቀላል ነበር፣ ዋጋ የሚከፈለው ያንስልን ነበር። ነገር ግን እኛ ምን አለምን? መሪዎቻችንን ምን አለሙ? ህዝብን ምን አለመ? በታላላቅ አገሮች መካከል አንዷ እንሆናለን። ስደት ይቀራል፣ ረሃብ ይቀራል፣ ችጋር ይቀራል፣ ታላቅ እንሆናለን ብለን አለምን። ጥሩ ነው፣ ህልማችን ይሳካል። ግን የሚከፈል ዋጋ አለ። ስለ ህልማችን የሚከፈል ዋጋ እየከፈልን ያለ ነው እና ህልማችን መሳካቱ አይቀርም። ዋጋውን ግን ከፍለን ህልማችን እናሳካለን። በመጨረሻ ይህን ልንገራችሁና አንድ የሚያሳስበኝን ነገር ልንገራችሁና መቼም ቅድም ሲባል ነበር ሄኖክም ፕሮግራሙ ለነሱ ተሰጥቷል። እኔ በጣም ግሬስፉል ሰዎች እምላቸው የማከብራቸው ሰዎች ሉስ ሲያደርጉ ሲሸነፉ ተሸንፊያለሁ፣ አንተ አሸንፈሃል፣ ኮንግራቹሌሽንስ የሚሉ ሰዎች ናቸው። በህይወታችን በሁሉም ኤሪያ እናሸንፍም። አንዳንድ የህይወታችን ኤሪያ እንሸነፍበታለን። ስንሸነፍ በዛ ኤሪያ ወይ በዚህ አሸንፊያለሁ፣ በዚህ ተሸንፊያለሁ፣ ታትስ ኦኬ ኔክስት ታይም የሚሉ ሰዎች ግሬስፉል የሚቀበሉ እና አንድ የሚያሳስበኝን ነገር ነግሬያችሁ ለወንድሞቼ ለመልቀቅ ፈጥናለሁ። እኔ ልጆች አዋልጃለሁ። ጠቅላላ ሐኪም ሆናችሁ ስትሰሩ ህፃናትም ታክማላችሁ፣ ማህፀንም ታክማላችሁ፣ አዋቂም እንደዚህ ታክማላችሁ። እና ደብረ ዘይት ልጆች በተለይ ደብረ ዘይት እና ጥቁር አንበሳ ሆስፒታል ኢንተርን ሆኜ ደብረ ዘይት ደግሞ ብዙ ልጆች አዋልጃለሁ። እኔ እውነቱን ልንገራችሁ ልጅ ሲወለድ ማየት እንደው የማህፀን ሐኪም አልሆንኩም፣ በኋላ ወደ ሌላ ሄድኩ እንጂ በስፔሻሊቲ ሌላ አረኩ እንጂ ልጅ ሲወለድ ማየት በጣም ደስ ይለኛል። ሲጸጉሩ ብቅ ሲል ከዛ ግፊ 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 ተብላ ጭንቅላቱ እየወጣ ሲመጣ በጣም በጣም ወደዋለሁ። አርት ነው እሱ ራሱ፣ የእግዚአብሔር ስራ ያስገርመኛል። ኢትዮጵያን ብዙ ሰዎች ምጥ ላይ ነች ብለው ይገልጻሉ፣ አገላለጽ አላቸው። ብልጽግና ልትወልድ እያማጠች ነው የሚሉ አሉ። እድገት ልትወልድ እያማጠች ነው የሚሉ አሉ። ዲሞክራሲ ልትወልድ እያማጠች ነው የሚሉ አሉ። እስማማለሁ በሁሉ። ምጥ ላይ ግን የሚገጥሙ ነገሮች አሉ። አንዳንዴ ልጁ በመቀመጫው ይመጣል፣ ብሪጅ ፕሬዘንቴሽን ይባላል። አንዳንዴ በግንባሩ ይመጣል እና በጣም በጥንቃቄ ሚድዋይፎች፣ የማህፀን ሐኪሞች እና የማዋላጅ ነርሶች በጥንቃቄ ነው የሚከታተሉት። እኛም እያዋለድን እያለ እንደዛ ነው የምናደርገው። ከሚፈጠሩ ኮምፕሊኬሽኖች ግን እኔ በጣም የሚያስደነግጠኝ ችግር
ልጁ እየወረደ ያለ ይሄ ከእጥብቱ ወደ ፕላሴንታው የሚሄደው አምብሊካል ኮርድ የሚባለው የእጥብት ገመድ ብለው ይተረጉሙታል። ማለት ከዚህ ጋር ተጣብቆ ማህፀን ላይ ፕላሴንታው አለ። ከዛ ከሱ ጋር የሚያያይዘው አምብሊካል ኮርድ ይባላል። ረጅም ገመድ ነው። ታውቃላችሁ አይደል ሁላችሁም እሱ የእጥብት ገመድ እና እንግዲህ ልጁን ከልጁ እጥብቱ ጋር የሚያገናኘው ገመድ ማለት ነው። እየተወለደ ያለ የሚያስደነግጠው እንደሆነ ታውቃላችሁ። አንዳንድ ጊዜ ገመዱ አንገቱ ላይ ይጠመጠማል። አንገቱ ላይ እንደ ስካርፍ ይጠመጠማል። ከዛ እየመጣ ልጁ ወደ ታች ሲወርድ ገመዱ እየጠበቀ ነው የሚሄደው። ከዛ ያንቀዋል። የእጥብት ገመዱ ልጁን ያንቀዋል። ስለዚህ ምንድነው የሚደረገው? እየወጣ ያለ ምትከታተሉታል። ይሄ ልጁን ልብ ምትከታተላላችሁ። ይሄ አምኒዮቲክ ፍሉዱ ሜኮኒየም የሚባላል የሚቀላቀል ጭንቀቱ ሲገባ ልጁ አሁን እንዲህ አይነት ነገር እንዳይፈጠር የምታረጉት ነገር አለ። ጣታችሁን ትከቱና ገና አንቺ ነርስ መሆን አለብሽ አይደል? ነሽ? ቅድም እየተከተለች ነው እየነገረች ይሁን ነጭሽ። ጣታችሁን ትከቱና አንገቱ ላይ የተጠመጠመ አምብሊካል ኮርድ እንዳለ ቼክ ታረጋላችሁ። ሁል ጊዜ ይሄ ቼክ መደረግ አለበት። የመጀመሪያ ስራዋ እየወረደ ያለ ጣታችሁን አስገብታችሁ አንገቱ ላይ አለ ወይ ያ የእጥብት ገመድ አለ ወይ ብላችሁ ቼክ ታረጋላችሁ። ካለ ፈጣን እርምጃ ነው የሚወሰደው። ምን ይደረጋል? ላይ ያለ ገና ወደ ታች ሳይወርድ ከሆነ ልጁ የተጠመጠመበት ልብ ምቱ ምናምን ይታይና ወደ ሲዘሪያን ሴክሽን ወደ ሰርጀሪ ይወሰዳል። በሲዘሪያን ሴክሽን ይወጣል። እዚህ ጋር ደግሞ ታች ወርዶ ከሆነ ያለው እና አንገቱ ላይ ተጠምጥሞ ካገኘች ምንድን ነው የምታደርጊው? እዚህ ጋር ታስራለች። ክለብ ክለብ ይደረግና ሁለት ቦታ ላይ በዚህና በዚህ ታስሩትን ከሲዙትና ደም እንዳይፈስ መሀሉን ትቆርጡታላችሁ። ዩ ሃቭ ቱ ቴክ አክሽን፣ የግድ ነው። ያለብለዚያ ይጎዳል ልጁ። እንደዚህ ስር አድርጋችሁ ማለት በክላፕ ተደርጎ ይቆረጣል። ከዛ ልጁ በሰላም ይወርዳል። ያ ሳይደረግ ግን ዝም ብሎ በትራዲሽናል ግፊ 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 ፑሽ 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 ከተባለ ልጁ ይወርዳል። እየታነቀ ይሄዳል። እኔ በእኛ ሀገር አሁን የምፈራው አንዳንድ ነገሮቻችን ላይ ቼክ ማድረግ ያለብን ነገሮች አሉ። ጣታችንን አስገብተን አለ ወይ እየተጠመጠመ ልጁ ብልጽግናም ይሁን የሚወለደው ዲሞክራሲም ይሁን የሚወለደው እድገትም ይሁን የሚወለደው ልጁ አንገት ላይ ምን አለ ብለን ቼክ ማድረግ አለብን። ያ ሲሆን ደግሞ ለምሳሌ ዞር ዞር ብለን ማየት ኢግኖር አለማድረግ ምናልባት ትግራይ ላይ የኢትዮጵያ አንገት ላይ የተጠመጠመ ነገር ይኖር ይሆን? ማለት ዝም ብሎ ፑሽ ፑሽ በማድረግ ግፊ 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 በማለት የማይስተካከል ነገር አለ ወይ ብለን መጠየቅ አለብ። ይሄንንም ለማድረግ መሪዎቻችን አክሽን እንዲወስዱ ድንገተኛ የስትራቴጂ ለውጥ ማድረግ ከፈለጉ እዚህ ጋር አምብሊካል ኮርድ አለ፣ ስለዚህ ምን ማድረግ አለብኝ? አሲዝና ቆርጣለሁ፣ አምብሊካል ኮርዱ መቁረጥ አለብኝ፣ ወይም ቀጥታ ወደ ሰርጀሪ መሄድ አለብኝ ብለው በራሳቸው ጭንቅላት አስበው የፈለጉትን ውሳኔ ለጊዜው የሚያስፈልገውን ለውጦች እንዲያደርጉና የስትራቴጂ አካሄድ ለውጥ እንዲያደርጉ ልንተዋቸው ይገባል። በተለይ የውጭ ሀገር አማካሪዎች በለው በለው ፑሽ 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 ግፋው ግፋው የምትሉ ሰዎች ሊቭ ደም አለውን። መሪዎቹ የሆነ ያለውን ነገር የሚያውቁ እነሱ ናቸው። የስትራቴጂ ለውጥ ማድረግ ካለባቸው፣ አምብሊካል ኮርዱ መቁረጥ ካለባቸው፣ ወደ ሲዜሪያን ሴክሽን መግባት ካለባቸው መሪዎቹ በራሳቸው ውሳኔ ለውጦችን እንዲያደርጉ መወሰን ያለባቸው እንዲወስኑ ድርቅ ያለ በቃ ፑሽ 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 ቢሉ ሰዎች አሉ። እነሱ ያስፈሩኛል፣ በጣም ያስፈሩኛል። በላቸው አሜሪካ ራሷ እንትን ነው ፍቃንታ ነው ምንድን ነው እንዲያርጋ ነው በለው በለው። ፑሽ ፑሽ የማይሰራበት ጊዜ አለና መሪዎቻችን በንጹህ አእምሮ
ያለ ተጽዕኖ ያለ ሚዲያ ተጽዕኖ ያለ ውጭ ሀገር ያሉ ግለሰቦች ተጽዕኖ ራሳቸው እየወሰኑ ሰርጀሪ ካስፈለገ ሰርጀሪ ይስሩ፣ አምብሊካል ኮርድ መቁረጥ ካለባቸው ይቁረጡ፣ ልጁ በሰላም ይገላገል ለማለት ነው። ተስማማላችሁ? ያካሄድ አልተርኔቲቭ ሊኖር ይችላል። እንዳትገረሙ፣ አሁን እኔ ነብይ አይደለሁም፣ ግን ድንገት ሪስኩን ተመልክተው ተፈካሉ መሪዎች እንዳትታዘቧቸው የሚያስፈልግበት ጊዜ አለ ለማለት ነው። የኔ ጸሎት ደም መፍሰስ እንዲያቆም፣ በዛም ያለው ወንድሞቼ እንዳይረግፉ፣ በዚህም ያለው ወንድሞቼ እንዳይረግፉ፣ በቃ ደም መፍሰስ እንዲያቆም እንዲያበቃ ጸሎቴ፣ የህዝብ ሰቆቃ እንዲያበቃ። የትግራይ ህዝብ ህዝቤ ነው፣ ወንድሞቼ ናቸው፣ እህቶቼ ናቸው። ጦርነት በዚህ የሚሞተው ያሳዝነኛል፣ በዛ የሚሞተው ያሳዝነኛል። ጸሎቴ እሱ ነው። የትብት ገመዱ በጥበብ እንዲላቀቅ እና የኢትዮጵያ ህልሟ ተሳክቶ ከፍታ ላይ ወጥተን ከረሃብ ወጥተን ከጦርነት ወጥተን ታሪካችን ተለውጦ ያሰብንበት ታላቅ ቦታ ላይ ደርሰን ማየት ጸሎቴ ነው። ወንድሞቻችን አሁን ምርጫው ላይ አሳይተውናል። ያሸነፉትም የተሸነፉትም ጨዋነታቸውን አሳይተውናል። ተስፋችን ለምልሟል። አሁንም እኔ በኢትዮጵያ ከፍታ ምንም ጥያቄ የለኝ። ምንም ደጋግሜ ብየዋለሁ። ኢትዮጵያ ወደዛ የማትሄድ ብትሆን ኖሮ ኢትዮጵያ ውስጥ አልቀመጥም ነበር። ምን እሰራለሁ? ግን ማየት እጓጓለሁ። ኢትዮጵያን ብልጽግና፣ የኢትዮጵያን ከፍታ በቃ ታላቅ አገር ሆና ማየት እፈልጋለሁ። በመሀል ላይ ቢፈጠሩ ግን ነገሮች ግን እያከምን እየቆረጥን የሚያስፈልገውን ነገር እያደረግን እንሄዳለን ለማለት ነው። ስላዳመጣችሁ በጣም ነው የማመሰግነው።